አዳምን ከኃጢአት ቀንበር ነጻ ያደርገው ዘንድ ሰውን የፈጠረሱ እጁን ለማም ዘረጋ ክንዶቹን መቱት ደረቱንና ስለኛ የተራበ ሆዱን ደበደቡት መራቡ እነት ነው ሰይጣን ሊፈትነው እንደ ተራባቆ ወደ እርሱ ቀረበ የእግዚአብሔር ልጅ ኮንክ እኒህ ድንጋዮች እንጀራ ይሁኑ ብለህ ዘዝ እኔም አንተም ተርበናል ብሎ ቢፈትነው ሰው የሚድን በእንጀራ ብቻ እንዳይደለ ተጽፏል ከእግዚአብሔር አንደበት በሚወጣ ቃል እንጂ ብሎ ድል ነስቶታል ሰው በሆነበት ወራት እርሱ ስለኛ ተራበ እኛን ከነፍስና ከስጋ ረሃብ ያድነን ዘንድ ተራበ በአምስት እንጀራ በሁለት አሳ 5000 ሰው የሚያጠግብ ሲሆን ተራበ በአንድ አሳ በሰባት እንጀራ 4000 ሰው የሚመግብ ሲሆን ስለኛ ተራበ አይሁድ ግን ከተራበ ሆዱ ጋር ደረቱን መቱት አቤቱ ይህን ሁሉ መከራ ስለኛ ተቀብለሃልና ማረን ህሙማንን የፈወሰ የሞቱትን ያስነሳን ጌታን ደበደቡት